سلام سلام يوتيوب جان كونستراكشن بيتسوتش بتايك اتري مسارات سلا استير ويم ستيركيز رينفورسمنتون انديت استيميت اندمنا نرغ بقلالو لماسايت موكرالو قطتا ود كادو انغبانا لاساياچو لنزراو ياسبنو ديزاين ايني مسلال لذي اتشن استير اندمتايات انديت سينجل فلايت يالات درجانات اتشن درجا برتوچون ያንዳንዱ ለቅመ እንዴት እንደምናወጣ አሳያችኋለሁ ዚጋ በ3D ለማስቀመጥ እንደሞከርኩት ብረቶቹ እነዚህን ይመስላሉ ዚጋ በተለያየ ከለር ያስቀመጥኩላችሁ እንግዲህ ብረቶቹን ለመለየት እንዲመቸን ነው ሰው መጀመሪያ ዚጋ ስንሰራ እንግዲህ ብረቶቹ የተለያዩ የብረት አይነቶች ነው የምንጠቀመው ለዚህ መጀመሪያ 2D ፕላኑን እንየውና ፕላናችሁን በመያዝ በቀላሉ መስራት እንችላለን ይሄ ትክክለኛው የስቴርኬስ ዲቴል ፕላናችን ነው ይሄው ዚጋ ፕላኑ ላይ እንደምታዩት ስለዚህ ይሄ የምታዩት ዋናው ብረት ይሄ ረጅሙ ብረት ሜምበር ነው እነዚህ ትንሾቹ ሁለቱ ኔጌቲቭ ባር ናቸው ዚጋ ደግሞ ዲስትሪቢዩሽን ባሮች አሉ ይሄ የስላቡ ዚጋ ደግሞ ኖይዚንግ አለች ዚጋ የራይዘሩ ብረት አለ እነዚህን በደንብ መለየት አለብን ይሄ ደግሞ የስላባችን ምን አሉ ብረቶች አሉ ዚጋ ዲስትሪቢዩሽን ባር ዚጋም የላንዲንጉ ዲስትሪቢዩሽን ባር አሉ ሶ እነዚህን እንግዲህ ለያይተን ለማየትን ሞክራለን መጀመሪያ የዚህን ብረት ለማግኘትን ሞክራለን ይሄ ሜን ባሩ ማለት ይሄ ነው ዲያሜትሩ ባለ 14 ሴንተር ቱ ሴንተር ባለ 100 ወይም ደግሞ 0.1 ሴንቲሜትር ቶታል ሊንግዙ 5.38 ሜትር ነው ይሄ ቶታል የሚቀመጠው ልክ እንደዚህ ነው ከዚች እስከዚች ያለችው እዚህ ጋር ይቀመጣል የዚች ደግሞ እዚህ ያለ የዚህ ያለ እያንዳንዱ እንዲተቀምጦ ቶታሉ እዚች ጋር ነው የምትቀመጠው ስለዚህ ቶታላችን 538 ነው ማለት ነው 5.38 በዛ መሰረት ይሄን ብረት እንሰራለን መጀመሪያ የምናደርገው ምንድነው ሊንግዙ እንግዲህ እንዳገኘነው ነው ቶታል ሜን ባሩን ለማወቅ መጀመሪያ ሴንተር ቱ ሴንተሩን ማወቅ መቻል አለብን ነምበር ኦፍ ባሩን ማወቅ መቻል አለብን ይሄ ብረት ደረጃው ላይ ምን ያህል ብረት እንዳለን ነምበር ኦፍ ባሩን እንስራ እንግዲህ የደረጃችን ስፋት እዚህ ጋር መጠን ማየት እንችላለን ምን ሰራው እዚህ ጋር እቺኛው ደረጃ ነው ስለዚህ ይሄ ሁለት ፍላይት ነው ያለው እኛ ግማሹን ነው ምን ሰራው እቺኛው ብቻ ስለዚህ አንዷ ደረጃ መወጣጫዋ ስፋቷ ሜትር ከ10 ነው በሜትር ከ10 ስፋት ነው ምን ወጣው ወደ ላይ ማለት ነው ስለዚህ ይሄ ብረት በሜትር ከ10 ይብንደረድረው ምን ያህል ብረት ይኖርናል ነው ምናደርገው ምንድነው ሜትር ከ10 ማለት 1.1 ማለት ነው ሜትር ስለዚህ 1.1 ሜትር ሴንተር ቱ ሴንተር ስንት አይተናል እዚህ ጋር 10 ሴንቲሜትር ወይም ደግሞ 0.1 ሜትር ነው ማለት ነው ሴንተር ቱ ሴንተር ስለዚህ የደረጃውን ስፋት በሴንተር ቱ ሴንተር ታካፍሉታላችሁ ይሄ ማለት 1.1 ሲካፈል በ0.1 ስታረጉት 11 ብረት ይኖርናል ይሄ ብረት ሜን ባሩ ምንለው 11 ብረት ይኖርናል ስለዚህ ይሄን 11 ብረት ለ5.38 ሜትር ስታባዙት ስንት ይመጣላችኋል 59.2 ሜትር ይመጣላችኋል ባለ 14 ብረት ለዚህ ብቻ የሚያስፈልጋችሁ 59 ሜትር ነው 59.2 ሜትር ሶ በዚህ መሰረት ማግኔት እንችላለን ይሄንን ለማሳየት ያክል ይሄ ማለት ነው ብረቱ እንደምታዩት አንዷን ብረት በ2D ያየናት እቺ ነች ስንደረድረው ደግሞ ልክ እንደዚህ ነው ማለት ነው በቀላሉ ይሄው እዚህ ጋር እንደምታዩት 1 2 3 4 5 6 7 እያለ ሄደው እዚህ ጋር ለማሳየት ስለሆነ ነው ቁጥሩ እንጂ የደረድረው ወደ 11 ብረት ነው ለዚህ እነዚህ ቀዮቹ መታያቸው ቀዮቹ ይሄንን ነው አሁን የሰራ ነው ብረት ነምበር ኦፍ ነው የሰራ ነው ከዚች እስከዚች ያለችው ሜትር ከ10 ናት ብለናል ሴንተር ቱ ሴንተር ደግሞ 10 ነው ብለናል ከዚህ እስከዚህ ያለውን እርዝመት ለ10 ሴንቲሜትር ወይም ደግሞ ለ0.1 ስታካፍሉት 11 ብረት ያስፈልገናል ይሄ ቀዩ የሚደረደረው 11 ብረት ያስፈልገናል ካልነ ሲምፕል ነው 11ን ብረት በአንዱ ብረት እርዝመት ስታረጉት ወይም ስትቀጣጥሉት እንደማለት ነው የሚሰጣችሁ ቁጥር 59.2 ነው ማለት ስለዚህ ይሄን ይመስላል ይሄ በቀላሉ እንድትረዱት ብዬ ነው ናልባት የተወሰነ ነው ያላችሁ ሰዎች ቶሎ አንደርስታንድ ታደርጉት ይችላልላችሁ ሜምባሩን በዚህ መሰረት እንሰራለን ቀጣ ኔጌቲቭ ባሩ ነው እንግዲህ ኔጌቲቭ ባር ምንላት እቺኛው አናት ኔጌቲቭ ባር ምንለው እዚህ ጋር ተንጠልጥለው የሚቀሩ ብረቶች ናቸው ሶ ይሄንን ለማግኘትም
የዚችን ብረትና የዚችኛዋን ብረት ከቀጠልን በኋላ ከደመርን በኋላ በነምበር ኦፍ ባር ማድረግ እንችላለን። ወደ 2D ውንይድና እዚህ ጋር ስትመጡ ሁለት ኔጌቲቭ ባር ይኖርናል እዚህ ጋር እችኛዋና እችኛዋ ብረት ማለት ነው። ባለ ስንት ናቸው የሚለው ባለ 14 ዲያሜትር ነው ሴንተር ቱ ሴንተር ተመሳሳይ ነው ሌንግዙ 2.35 ነው የዚህኛው ደግሞ ሌንግዙ 1.85 ነው ሁለቱ ማለት ነው የዚችና የዚች ብረት። ስለዚህ ምን እናደርገው ምንድነው መጀመሪያ ዲያሜትሩን አይተናል ሴንተር ቱ ሴንተሩን አይተናል ሌንግዙ ላይ ስትመጡ ሁለቱን መደመር ነው 1.85 ሲደመር 2.35 ስናደርገው 4.2 ሜትር ይመጣል። እነዚህ ሁለቱ ብረት ተቀጥለው 4.2 ይመጣላቸዋል። ስለዚህ ምን እናደርገው ምንድነው እንደ አንድ ብረት እንቁጠራቸውና እነዚህ ብረት ደረጃው ላይ ምን ያህል ብዛት ይኖራሉ ነው እንግዲህ ተመሳሳይ ነው ነምበር ኦፍ ባሩን ለመስራት ሴንተር ቱ ሴንተር ሲካፈል በስቴር ዊድዝ ምን ወጣባት በሱ ነው ምን እናደርገው። ስለዚህ እሱ ምን እናደርገው ምንድነው 1.1 ሲካፈል በ0.1 ነው ምክንያቱም ደረጃ ስፋታችን 1.1 ነው ብለናል። ሴንተር ሴንተር ደግሞ 0.1 ሜትር ነው ወደ ሜትር ስንቀይረው 100 ነው። ስለዚህ 11 ፍሬ ነው አሁን የሚያስፈልገን 4.2ቱን በ11 ፍሬ ስናባዛው 46.2 ሜትር ይሰጠናል። እዚህ ኔጌቲቭ ባር አሁን 46.2 ሜትር ያስፈልገናል ማለት ነው። እዚህ ጋር እንዳያችሁት በቀጣይ ደግሞ ዌስት ዲስትሪቢዩሽን ባሩን ነው ምን ነው እዚህ ጋር ዌስት ዲስትሪቢዩሽን ባር ምን እንላቸው እነዚህ ነው እነዚህ የምታያቸው ባለ 14 ብረት ነው አሁንም ሴንተር ሴንተር 100 ነው ያረኩት ሌንግዛቸው ደግሞ የደረጃው ስፋት ሜትር ከ10 ነው ብለናል። የኮንክሪት ካቨሩን ቀናንሰን ነው እንግዲህ 0.05 የመጣ ያንዱ ብረት። ስለዚህ ይሄንን ለማየት ስሪዱ ላይ ላሳያችሁ እዚህ ጋር እንደምታዩት በሰማያዊ ያሉት ማለት ናቸው ይሄ ዌስት ነው የደረጃው ስላቡ ነው እሱ ጋር የሚተኙት እነዚህ ብረቶች ናቸው አሁን ያሳያችሁ እነዚህ ነው ምንሰራ ሰማያዊዎቹ ይታያችኋል። ሶ እነሱን ሰማያዊ ብረቶች ወይም ዲስትሪቢዩሽን ባሮች ለመስራት መጀመሪያ ከዚህ እስከዚህ ያለውን ሌንግዝ ማወቅ መቻል አለብን። ይሄ ኢንክላይንድ ያደረገው ወይም ደግሞ ያጋደለው የደረጃው ስላብ የሱን ርዝመት ማወቅ መቻል አለብን። እሱን ርዝመት ለማወቅ ደግሞ መጀመሪያ በፓይታጎረስ ቴረም ነው የምንሰራው ሌንግዟን ለማወቅ። ሶ ይሄን ለመስራት መጀመሪያ እዚህ እንምጣ ደረጃችን ይሄ ነው ከዚህ እስከዚህ ያለችውን ወይም ደግሞ እቺን ከለሯን ቀይሬ ላሳያችሁ እቺ በቀይ ያለችው በቀይ የበራችሁን ላይን ለማወቅ ማለት ነው። የዚህን እስከዚህ ካወቅን ለሴንተር ቱ ሴንተር ስታካፍሉት ነምበር ኦፍ ባሩን እንድናገኘው ብለን ነው ምክንያቱም የዚህ ሌንግዝ ካላወቅ ነው በ0.1 በሴንተር ሴንተር ማካፈል ስለማንችል ነው። ሶ እዚች እስከዚህ ያለችው ርዝመት 270 ነው የሚለው 2 ሜትር ከ70 ማለት ነው። ቁመቱ ደግሞ ሜትር ከ35 ነው። ስለዚህ ምን እናደርገው ኤስኩዌር ፕላስ ስኩዌር ሲ ስኩዌር በሚለው መስራት እንችላለን ማለት ነው። ይሄን በፓይታጎረስ ቴረም ስለዚህ 2 ሜትር ከ70 ስኩዌር ሲደመር 1.35 ስኩዌር እናደርገውና አንድ ራዲካል 3 ሜትር ከ2 ሴንቲሜትር ወይም ደግሞ 3.02 ሜትር ይሰጣቸዋል። የዚህ ሌንግዝ ካወቅን ወደ ነምበር ኦፍ ባር ነው የምንመጣው። ነምበር ኦፍ ባሩን ለማወቅ ወይም የብረቶቹን ብዛት ለማወቅ ያገኘነውን ይሄን ሌንግዙን 3.02ን በሴንተር ቱ ሴንተር እናካፍለዋለን። ብረቶቹ ካንዱ ብረት ሚራራቁበትን ቁጥር ማለት ነው 0.1 ሜትር ስታካፍሉት ስንት ይመጣላችኋል 30.2 ይመጣላችኋል። እንግዲህ የብረቱ ብዛት እዚህ ላይ የሚደረደሩት ብረቶች ስንት ናቸው 30 ፍሬ ይሆናሉ ማለት ነው። እዚህ ጋር የምታያቸው ሰማያዎቹ ማለት ነው። ስለዚህ የዚህን ሌንግዝ ካወቀን ለሴንተሩ ስታካፍሉት የመጡት እነዚህ ሰማያዊ ብረቶች ታያችኋል እነዚህ እንዳለ ወደ 30 ፍሬ ይመጣሉ ነው ያለን። እንግዲህ ስራ ነው ካልኩሌሽን ወይም የመጣልን ሪዛልት 30.2 ነው። ያው እንግዲህ ወደ ነምበር ስታጠጋጉት 30ውን መውሰድ ነው ምክንያቱም 0.2 ከማስጠጋት ያው እንትን ማለት እንችላለን አዘርዋይዝ ደግሞ 31 ፍሬ ብላችሁ ማያስት ይችላልላችሁ። ያንዷ የዚች ብረት የሰማያዊ ርዝመት በደረጃዋ ልክ ነው ብለና ደረጃው ሜትር ከ10 ስለሆነ እኛ ምን ተጠቀሙ ብረት ሜትር ከ5 ነው። ስለዚህ ሲባዛ በ30.2 ፍሬ ማለት ስናደርገው 37.7 ሜትር ይመጣላችኋል 37.7 ሜትር ማለት ሆነም ባለ ስንት ነው ባለ 14 ብረት ነው ለዌስት ስላብ የሰራ ነው።
قطلن من سراو يه landing distribution bar نو landing من نلو درجة وطن من نعرف بات زيغان دمتوهت درجة اتشن هينو وطن زيغا يالو براتو چن نزي ببيچ ايتا كمتوز برات النزيم برات نو من نه دمتوهت شو كلايمتاچم تكمتوال اتاچ يالو تنان ديكا سران بوهالا سي بازابو لتمارك انشلالن كلاينا كتاچ سلالوهيم توب نا بوتن بار سلالو ماتنو يه مالت يهو زيغا landing دمتوهت النزيم برات نو كسر ያሉትን ከሰራን ሲባዛ በሁለት سنናርጎ ከላይ ያሉትንም ይሰጣናል ማለት ነው። ስለዚህ ብረቶቹ ባለ 14 ናቸው። ሴንተር ሴንተር ያው አንድ አይነት ስለሆነ የሰጠውት 10 ሴንቲሜትር ነው ወይም 100 ሚሊ ሜትር ነው። ሌንግዙ ደግሞ በደረጃው ልክ ተመሳሳይ ስለሆነ እንትኖቹ ሜትር ከ5 ነው እንግዲህ የተሰጡት። ስለዚህ ይሄን ብረት ነው እናገኘው። ላንዲንጉን ደግሞ ለማግኘት ይሄው ላንዲንጋችን ሜትር ከ20 ነው። ሜትር ከ20 ነው ስፋቱ። ሜትር ከ20 ነው ለሴንተር ሴንተር ስናካፍሎ ነምበር ኦፍ ባሩን ይሰጣቸዋል። ሶ መጀመሪያ እንግዲህ ላንዲንግ ስንሰራ ሌንግዙ 1.05 ሜትር ነው። ዲያሜትሩ ባለ 14 ነው። ሴንተር ቱ ሴንተር ደግሞ 0.1 ሴንቲሜትር ሜትር ነው። ስለዚህ ነምበር ኦፍ ባሩን ስንመጣ 1.2 ሜትር ሲካፈል ለ0.1 ስታረጉት 12 ብረት ያስፈልገናል። በአጠቃላይ 24 ብረት እንደማለት ነው። ከላይና ከታች ቶፕ ኤንድ ቦተሙ ማለት ነው። ይሄው ከስርም አሉ ከላይም አሉን ይሄው ክብ ክብ እነዚህ ማለት ነው። ስለዚህ በሁለት ማባዛት ትችላላችሁ። አይ ካልን ደግሞ 24 እዚሁ ላይ ጨርሰን መሄድ እንችላለን። እኔ 12 አድርጌ ነው የሰራሁት። ስለዚህ ቶታል ሊንግዙ የ12ቱ ማለት ነው። ቶታል ሊንግዙ ስንት ነው ማለት ነው? 1.05 ነው ያንዱ ብረት ሲባዛ በ12 አረጋግጣላችሁ። በነምበር ኦፍ ባሩ ስንት መጣ? 12.6 እሱን በሁለት እናባዛዋለን። እንዳልኳችሁ ከላይና ከታች ስላለ ብረት ሲባዛ በቶፕ እናረጋዋለን ወይም በሁለቱ ስናረጋው 25.2 ይሰጠናል። 25.2 ሜትር ብረት ያስፈልገናል ለዚች ለላንዲንጉ ማለት ነው። ከዛ በመቀጠል ግራውንድ ዲስትሪቢዩሽን ባር ነው። አሁን ምን ዘራው ባለ 14 ብረት ነው። ይሄ ግራውንድ ዲስትሪቢዩሽን ባር ምን ነው? ይሄ ነው ግራውንዳችን ማለት ነው። ስለዚህ የዚችን ስላብ ደግሞ ብረት መስራት ይኖርብናል። የዚህን ስፋት ለማወቅ ደግሞ ሜትር ካስተር ነው። ለዚህ ሜትር ካስተሩን አሁንም ለሴንተር ቱ ሴንተር ስታካፍሉት ነምበር ኦፍ ባሩን ይሰጣችኋል። የብረቱ ሳይዝ አሁንም ተመሳሳይ ነው። አይ ሚን ሊንግዝ 1.05 ነው። በደረጃው ልክ ስለሆነ ምን ደረደረው ሶ ምን እናደርጋለን ማለት ነው። የግራውንዱን ስንመጣ ነምበር ኦፍ ባሩን ለማወቅ 1.1 የደረጃው ይሄ የግራውንዷ ስላብ ስፋቷ ማለት ነው። እሱም በ0.1 ታረጉታላችሁ። ስታካፍሉት 11 ብረት ያስፈልገናል። ያንዱ ብረት ርዝመት ደግሞ ስንት ነው ብለናል? 1.05 ነው ብለናል። 1.05ን በ11 ስናባዛው ስንት ይሰጠናል? 11.55 ሜትር ይሰጠናል። ስለዚህ ቶፕ እና ቦተም ስላለው እዚህ ጋር መልሼ ላሳያችሁ። ይሄው ከላይም አሉ ከታችም አሉ እነዚህ ብረቶች። በሁለት ስናባዛው 31 ሜትር ይሰጠናል። ተደራርቦ ወይም አንድ ላይ 31 ሜትር ብረት ይሰጡናል። በዚህ መሰረት ብረቱን ማወቅ እንችላለን። ቀጣይ ራይዘር እና ኖይዚንግ ነው እንግዲህ የሚቀሩን። ራይዘሩን እናያለን። ራይዘር ምንለው? እቺ ብረት ናት። እቺ ኤሉና የምትመጣው ብረት እዚህ ጋር በእያንዳንዱ የምትገባ ብረት ናት። ባለ 10 ነው ዲያሜትሩ። ሴንተር ቱ ሴንተር ተመሳሳይ ነው። ሌንግዙ 45 ሴንቲሜትር ወይም 0.45 ሜትር ነው። ስለዚህ የምታደርጉት ምንድነው? የዚችን ብረት ያንዷን ብረት እችኛዋን ያንዷን ደረጃ ብቻ ያንዷን ስቴፕ ብቻ ከሰራችሁ በኋላ በደም ጥንቅቅ አርገን ከሰራን በኋላ በነምበር ኦፍ ስቴፕ ነው የምናባዘው። ሶ የምናደርገው ምንድነው? ነምበር ኦፍ ባሩን ለማወቅ የስቴር ሌንግዙ ስንት ነው ብለናል? ወይም ደግሞ ስፋቱ የደረጃው ስፋት 1.1 ሜትር ነው። ሴንተር ቱ ሴንተር ደግሞ 0.1 ነው ብለናል። ስለዚህ ስንት ይመጣል? 11 ይመጣል። ለማሳየት ያክል በ3D ይሄን ይመስላል። ብረቶቹ እነዚህ ናቸው ለብቻ ማለት ነው። እነዚህን ብረት ነው እንግዲህ ምን እናገኝ። እንደምታያቸው LL ናቸው እነዚህ ብረት። ስለዚህ እነዚህን ብረት ምን እናደርጋለን? መጀመሪያ አንድ ዝቻለች እቺኛዋን ብቻ ቶታሏን ካገኘን በኋላ በነምበር ኦፍ ስቴፕ ማባዛት ነው። ለዚህ የደረጃው ስፋት ከዚህ ወደዚህ ስንት ነው ብለናል? ሜትር ከ10 ነው። ለ0.1 ስታባዙት 11 ይሰጣችኋል።
كذا من نرجو من دنو يه one step links ياندوا step ويم ياندوا مرجع تعب تعبرة توتالو على مغنيت زيرو نتب أرتب مست ياندوا برت أرزمت نتبلنا سيب بزابة أسران دن نرجو على سنتيمت علنا بنم بروف بارو ما تنو أسران دبرت جلبي تشم يسفل لجن كان دوا على أسران دبرتنو سلزي أسران دبرتون ستاب بزوت بربان دوا لينجز أرت متر كذا تنامس يساتشوا سلزي number of steps سنتنو زت اینجا و درجاتشون نزی تقویت رو زت اینا چو سلزی بنم بروف نه زت اینی ما بعد زاتم ایوزیگا تو جولای اندمیت نزی نمکوت آرنو درجاتشون سندنو مالتنو ولت میتر کسافان گلی لسالاس است کافلو تریدون زت اینا میشه تاچو سو نزی درجات ویم درموچ آماچین میارفو زت این گزی رکت آنو من نو تا آن نسونی نوستی پبلن من تراچو استیپو زت اینی نوبلانال يمت تعلن ياندوا برت ياندوا درجة ما بعدك علي أسرع عند برت أسفل الجنة بزجكوت رابستن ميمت تعلن أربعة متر كزت أنا مستنو السوم بزت إذن بزارمو أربعة متر خمسة مست سنتيمتر ويمدمو أربعة نتبع مست خمس متر يسات أنال بعدك علي لذي درجة برت بعلى سر مالت بزي مسار سنجدي برتون كسران كتاي نويزينج نو نويزينج منلات اتشين برت نو برت اونم بالا 10 نات لينغزو دمو يو متر ك 5 نو لذي اتشين برت بالا 10 نات انديت نو مناغنيات ميلون ياندوا برت يهن يال كتاغني يدرجاتين قطرو بزاتو دمو سنت نو بلنال 9 نو بزاتو 9 كهونه اتشين متر ب 9 بمابازات بقلالو ماغنيت انشلال مكنياتو كياندانو زيتش لاي يالچو برت نات لذي يهنن بقتتا لذت ای به ما بازت موقع انجلالن. به سری دلمه تاکل نزی بیچ آچو لمالت فلگیانو نزی بیچ آچ میتایو آچو نزی بیچ آبیچ آچو نسل لموق نو یه زی چند و بیچ ارزمت یان دو بیچ برتو ماتنو یه سو ارزمت انکی یه تکمیت الن متر کمیستنو کالن یه درجه بزات دمون نزی زت انگزیانو منو تقبلنر لذیز بازت است تا بازوت میمد الله چو کتر لمالتنو لذی بازت است بازوت زت متر ویم زت اینه تو عرض تامس متری میمد الله چوال برات ماتو بازی مسارت براتون موقت شل الله چو انگلی زیگند میتاد هی یا رایزر نه یا نویزینگ برات آگم ما توش ناتو زیگا لمرگ میکلی نجیتی بار آگم ما توش نزی ناتو کزیگارمو یا مین بارون نه دیستریبیشن بار زیگای لوس همیون نکی بازی مسارت براتی نت تفر. مجمع رنگت می نت تفویه نو یالن میهرو. لذی اینن اگنتانال. مچ ارشه براتو لکنده زی تسرال ماتو. زیگندم تیت. زیگا بیچ آبیچ آبراتو چالو یسلابو. زیگا پرپل کلریالله چودموی درجه آلو بیچ آچو. نوی زینگاله کاییاله سامیاییاله آرنگواریاله. نزینگری لملایت اندی مچ آچو به میل نو. بازی مسارت اندی ایوندم تیت. سو این نفر لگنی اگه یانو یک تا سر را و حالا یه میشدن درجه دمو اینی مثلاً اندایانو لذی نزیم برد کج ارسان و حالا کت تا ود ارگا انگیر لذی توتالون نسره توتال باروچو بالا سر رات نه بالا اسر نیت تکمنو اسکی بالا سر رات تو من من اگه یان میلون نیی لامیم بار امسازت اینه تولت میتر لنجی تی بار ارباس دیسنه تولت ل ویست سلابو دیستریبیشن باردمو سالاسا سهات نتاف سهات لاندینگ دیستریبیشن هم مس نتاف ولت گراند دیستریبیشن سالاساند متر متو آلان تو تالو متو زت آنازت نتاف سوست متر متو لاتوار لبالا سرودمو رایزر بارو مالتنو آربارات نتاف مستام مس متو لاتوار لنوزینگ باردمو زت نتاف آربارات مس متو لاتوار تو تال امزارات متر لذی وده بیرگان کیرو وده بیرگاسن کیرو من دنو بالا سرارت تو برد آن دو بیرگا مالت اسرارت میترنو سو اسرارت بالا سرارت برد متوزت نزدی نتوبسوس متولد چوال اسرارت ستا کافلود اسراسات بیرگا ایمتالد چوال اسراسات برد گزالد چوماتنو و بالا سرورمو هم سرارت میتر میترالن لان دو بیرگا و ایملا اسرارت میتر ستا کافلود آمیست بیرگای ستا چوال بزی مسارت بالا سرارت برد، اسراسات بیرگانه، بالا سر برد، امس بیرگا، به مجزات درجه آن مسرات انشلالن،
በቀላሉ እንድትረዱት በሚል ነው ይሄንን 3D ያዘጋጀውላችሁ። በዚህ ቪዲዮ ጥሩ ነገር እንዳገኛችሁ ተስፋ አድርጋለሁ። ስለ አስቴር ብረት በሰፊው ለማየት ሞክረናል። ግልጽ ያልሆነላችሁ ማንኛውም ጥያቄ ካለ ደግሞ ቴሌግራም ቻናላችን በመግባት መረዳት ትችላላችሁ። ማንኛውንም አንዳውት በፈለጋችሁት አይነት ጠይቁን እናስቀምጣላችኋለን። እንዲሰራላችሁ የምትፈልጉትን አሁንም ኮሜንት ሴክሽን ላይ አስቀምጡልኝ። እንደተለመደው በጣም ብዙ ጥያቄዎችን እያስተናገድን ነው። በተቻለን መጠን ለሁላችሁም ለማድረስ እንሞክራለን። ስለተከታተላችሁኝ አመሰግናለሁ።